የቅልቦች አላማ ሰውን የማሳሰር አላማ አይደለም ያለው ማህበራዊ ሚዲያችን ለመልካም ለሀገርና ሰላም ግንባታ ባህልና ሴቶቻችንን የምንጠብቅበት እንጂ ባህልና ሴቶቻችንን የምናጠፋበት ሊሆን አይገባም። መንግስት የሥራ ኃላፊዎችስ ለቅልቦች የተሰጠው አስተያየት ምን ይመስላል? ጉዳዩን የመንግስት የሥራ ኃላፊዎችስ እንዴት ተመለከቱት? የሶስት አመት የማይበልጥ ምናልባት አራት አመት የማይበልጥ ህፃን ልጅ ጫካ ውስጥ ወስደው በቢላዋ እየገዘገዘች ላርደው ነው ስትል እንደደረሱባት አድርገው እንግዲህ ስክሪፕት ነው የሚሉት ካሜራ ደቀን ነው የሚጠብቁ ያ ደግሞ ሁሉንም ኢትዮጵያውያን ያስቆጣ ከዛም አልፎ ደግሞ በተለያዩ ዓለም አገራት ቋንቋ የተተረጎመ በአረብ አገር የሚኖሩ እህቶቻችን እናንተ ኢትዮጵያውያን የሰው ልጅ ለሴጣን መስዋዕት ታቀርባላችሁ ብለው ግንቦት አንድ ቀን የካ ክፍለ ከተማ ላይ የተያዙ ዩቲዩበሮች አሉ። 10 ዩቲዩቦችን ነው የሚያንቀሳቀሰው 6 ሰዎች ናቸው የተያዙበት አንድ ላይ ነው የሚያንቀሳቀሱት። እንዴት ነበር ሂደቱ? እነዚህ ዩቲዩበሮች አባት ልጅ እንደፈረ አባትና ልጅ መሃል ያለውን ቅርርቦሽ ግንኙነቱ ወንድም እህቱ እንደፈረ የሚል የተለያዩ ሁነቶችን የሚያደርጉ የሚሰሩ ዩቲዩበሮች ናቸው እንግዲህ በቁጥጥር ስር እንዲውሉ ያደረጉ። ሰላም ጠና ስትልን ክብራትና ክብራን የዌብሳይት አድማጮቻችን ሳምንቱን ጠብቀን ጊዜውን ቆጥረን እንሆ ተከስተናል። ተስፈሽ እንደምናል? እንዴት አደርክ? እንዴት ናችሁ ውድ አድማጮቻችን? ሳምንታችንን ጠብቀን እንሆ ተከስተናል። ማህበራዊ ሚዲያ ላይ እንግዲህ በሳምንቱ እጅግ ትልልቅ ስራዎችን ሰርተናል። ያንን ስራዎችስ አድማጮቻችን ምን አይነት ሐሳብ አላቸው? በሰሩትን ጉዳዮችን እናቀርብላችኋለን። የሚሰሩት የተሰሩት ስራዎች ምንድናቸው? እነትስ ማህበራዊ ሚዲያችን ምን ይመስላል የሚለውን ዳድማጭ ቤተሰቦቻችን እናደርሳለን። ቀልቦች በጎ አድራጎት ድርጅት ከሚመለከታቸው የመንግስት የሥራ ኃላፊዎች ጋር በመሆን ነው። ስለዚህ እንግዲህ ጉዳዩን በቅርበት ሲከታተል የነበረው ደግሞ ተስፈሽ እዚሁ ስላለ ዛሬ ከተስፈሽ ጋር እሱን እናወራለን። ሂደቶቹ ምን ይመስሉ ነበር? እንዴት ነበሩ? ከመንግስት የሥራ ኃላፊዎችስ ለቀልቦች የተሰጠው አስተያየት ምን ይመስላል? ጉዳዩን የመንግስት የሥራ ኃላፊዎችስ እንዴት ተመለከቱት የሚለውን ጭምር የምናይ ነው የሚሆነው። እንግዲህ ያለፉትን ኦልሞስት 3 4 ሳምንታት በደንብ የተንቀሳቀሰ ይገኛል ቀልቦች በጎ አድራጎት ድርጅት። እንግዲህ በቀልቦች በጎ አድራጎት ድርጅት በኩል ስላሉ ጉዳዮችም ዛሬ እንድናወራ ወደናልና ምናልባት ካልተሳሳትኩ የመጀመሪያዎቹ ዩቲዩበሮች የተያዙት ግንቦት አንድ ቀን አካባቢ ነበር። ስለዚህ ከዛ ጀምሮ እንግዲህ ዛሬ ግንቦት 14 አካባቢ ደርሰናል። ስለዚህ 15 ቀን አካባቢ በጣም ውጥረት ላይ ነበር ካንተም ከመንግስት ከፍተኛ የሥራ አካላት ጋር የጸጥታ አካላት ጋር ጭምር እየተንቀሳቀሳችሁ ነበር። ግንቦት አንድ ቀን የካ ክፍለ ከተማ ላይ የተያዙ ዩቲዩበሮች አሉ። ወደ 6 ዩቲዩቦችን የሚያንቀሳቀስ አንድ 10 ዩቲዩቦችን ነው የሚያንቀሳቀሰው 6 ሰዎች ናቸው የተያዙበት አንድ ላይ ነው የሚያንቀሳቀሱት። ስለሱ ጉዳይ እናውራ እስቲ። እንዴት ነበር ሂደቱ? አዎ ከዛ በፊት ምናልባት ቅልቦች ማን ነው ለምን እንደሆነ ይሄን የሚሰራው የሚለውን ለአድማጭ ቤተሰቦቻችን ማሳወቅ ይገባናል በያስባል። መልካም። ማህበራዊ ሚዲያ ቅልቦች ማህበራዊ ሚዲያ ለሀገር ለሰላም ግንባታ እሴቶቻችን ማጠናከሪያ እናደርገው ብለን እንደ ተቋም የተደራጀ ነው። ስለዚህ ላለፉት 3 እና 4 አመታት ማህበራዊ ሚዲያን እንዴት እንጠቀምበት ቢያንስ መሰረታዊ ጋዜጠኝነት ስነ ምግባርን ይወቁ ብለን ከአዲስ አበባ ዩኒቨርሲቲ ጋር ስልጠና ስንሰጥ ቆይተናል። ይሄ አዎንታዊው ባሉታዊው የሚዋጥ ከሆነ አሉታዊውን ልባት ማግኘት ወይም መፍትሄ መፈለግ አለብን ብለን ነው ወደ ስራ የገባነው። ስለዚህ አሁንታዊውን ለማጠናከር አሉታዊውን ደግሞ ማጥፋት አለብን። ማህበራዊ ሚዲያ ላይ አይተህ ከሆነ ከኢትዮጵያዊነት እሴት ባፈነገጠ መልኩ አንድ ኢትዮጵያዊ ሴት የሶስት አመት የማይበልጥ ምናልባት አራት አመት የማይበልጥ ህፃን ልጅ ጫካ ውስጥ ወስደው በቢላዋ እየገዘገዘች ላርደው ነው ስትል እንደደረሱባት አድርገው እንግዲህ ስክሪፕት ነው የሚሉት ካሜራ ደቀን ነው የሚጠብቁ ያ ደግሞ ሁሉንም ኢትዮጵያውያን ያስቆጣ ከዛም አልፎ ደግሞ በተለያዩ ዓለም አገራት ቋንቋ የተተረጎመ በአረብ አገር የሚኖሩ እህቶቻችን እናንተ ኢትዮጵያውያን የሰው ልጅ ለሴጣን መስዋዕት ታቀርባላችሁ ብለው አንዷ 1001 ካረደች
አንቺ ስንት አርደሻል ሁያ በውላ ተብየ ጠይቅ ያለው ብላ መልእክት ያደረሰችን እህት አለች። ትርጓሚውን በአረብ ሀገር ተተርጉሙ በአረብኛ ተተርጉሙ ይሄ ነገር ምን ያህል እውነት ነው? አኔማ ኢትዮጵያዊ ሰራተኛ አልቀጥርም ኢቭን ከፊሊፒን ውጪ። እንግዲህ አንድ ለርካሽ ገንዘብ በጣም ጥቂት ምናልባትም የለት ግሮሯቸውን ከመሸፈን ባለፈ ሌላ ጥቅም ላይኖረው የኢትዮጵያዊን ገጽታ የኢትዮጵያዊነትን እሴት የሸረሸሩ እጻን ተከራይተው ተዋናይን ተከራይተው በጣም በጣም በወረደ ገንዘቡን እንግዲህ 1000 ብር 600 ብር ለዚህ 100 ብር የተከፈለው ይሄ ለዓለም ቋንቋተን እስኪተረጎም ድረስ ያደረሱንን እኛም ኢትዮጵያውያን ወዴት ይሄር ነው? አብዛኞቹ 80 እና 70 በመቶ ይሄ ነገር እውነት ነው ወዴት ይሄር ነው ወገን የማይል የለም። ስለዚህ ከሰራ አስተያየቱ ላይ በቪዲዮው ወዴት ይሄር ነው? እሱም ብቻ አይደለም እነዚሁ ዩቲዩበሮች አባት ልጅ እንደፈረ አዎ አባትና ልጅ መሃል ያለውን ቅርብ ቦታው ይገኝኙነቱ አዎ በጣም ወንድም እህቱ እንደፈረ የሚል የተለያዩ ሁነቶችን የሚያደርጉ የሚሰሩ ዩቲዩበሮች ናቸው እንግዲህ በቁጥጥር ስር እንዲውሉ ያደረግነው። በዚሁ አጋጣሚ እንደተነሳው ሁሉ የቅልቦች አላማውን ለማሳካት ለተደራጀበት ወይ እንደተቋቋመበት አላማ በሚያስኬድበት ሰዓት የህግ አካላት በሚገርም ሁኔታ ትብብር አድርገውልናል። ስለዚህ የግንቦት አንዱ እንግዲህ ቀኖንን ኤግዛክት ባላስተዋውሰው እኔ ዜናዎቹን እየሰራው ስለነበረ አዎ ግንቦት አንድ የሆነው ግንቦት አንድ ይፋ ተደረገ። የሚገርም እንግዲህ ክትትሉማ ረጅም ጊዜ ወስዷል በያስ ወስዷል። ከዛ በፊትም እኮ የተሰሩ ስራዎች አሉ። ለምሳሌ ጉለሌ ላይ አካባቢ የሚኖር አንድ በታማሚ ስም የሚድን ስላልመሰለኝ ብሩን በሱ ስም የለመንኩትን ብር ያለው ወንድማችንም ነው ቲክቶክ ላይ ያለ። ከዛ በፊትም የተሰሩ ስራዎች አሉ። ማህበራዊ ሚዲያዎቻችንን ኢትዮጵያዊነትን የሚገልጽ ባልና እሴቶቻችንን መልካሞችን ለዓለም እናስተዋውቅበት ነው እንጂ ራሳችንን የምናከስምበት ወይንም ደግሞ የምናቀልበት መሆን የለበትም። በዚህ ሁኔታ ነው በስፋት እየሰራን የምንገኘው። እንግዲህ አሁን ዋናው የቅልቦች አላማ ሰውን የማሳሰር አላማ አይደለም ያለው። ማህበራዊ ሚዲያችን ለመልካም ለሀገርና ሰላም ግንባታ ባህልና ሴቶቻችንን የምንጠብቅበት እንጂ ባህልና ሴቶቻችንን የምናጠፋበት ሊሆን አይገባም ነው ትልቁ የቅልቦች አላማ። ስለዚህ ይሄንን ይያልክ ደግሞ አጥፊ ሲመጣስ ደግሞ ምንድነው የምታደርገው? ሀገር እንደ ሀገር ሺ አመታትን ያስቆጠረናል ብለን ቁጥሮችን የምንጠራው ጋራ ሸንተሮሩን ብቻ አይደለም። ባህሎቻችን እሴቶቻችን ትውፊቶቻችን ናቸው ሀገር ያስባሉ። ታሪኮቻችን የሃይማኖታዊ ስርዓቶቻችን ናቸው እነዚህ ሺ አመታት አስቆጥሮ ያደረሰን። ስለዚህ ይሄ ሀገር በእኛ በዚህ ትውልድ ደግሞ መጥፋት ስለሌለበት እኛ ላይ ደርሶ አባቶቻችን ጠብቀው ያስረከቡንን እነዚህን ቱባ የሆኑ ባህሎቻችን በዚህ ዛሬ ባለነው ትውልድ ሊበላሽ አይገባም። ስለዚህ አጥፊዎች ነገ ላልባሌ ሐሳብ የሚነሱትን ሊያስተምር በሚችል መልኩ ህግ መኖሩን እንዲያውቁ ሀገራችን እኛ ዛሬ ተረከብናትን ደግሞ እኛ በተረከብንበት መንገድ ለነገው ትውልድ ማሳለፍ አለብን ነው። ከዛ አልፎ ዛሬ ያለነው በተለይ ማህበራዊ ሚዲያ ላይ የምንጠቀም የዛሬውን ትውልድ ሳይሆን ከነገድ እየተበደር የሁለትና የሶስት ዓመት ህፃንን ጫካ ወስደን አንገቱን እየከረከር ልናርደው ነው። ድራማ ነው ብትለኝ እኔ አልቀበልህም አላምንህም። ያ ልጅ የሚያለቅስበት ሰቆቃ አይታችሁታል? መላው ኢትዮጵያዊ ያየው ከኛ አልፎ ለዓለም ሀገራት የታየ ቪዲዮ። ስለዚህ ያ ህፃን በዛ ስሜት ውስጥ በዛ ፍርሃት ውስጥ በዛ የሰቆቃምባ ውስጥ የሚያሰማውን ድምጽ ያ ቪዲዮ እንዲቀመጥለት ደግሞ እንዳል ለመላው ኢትዮጵያዊ ለመላው ዓለም በማህበራዊ ሚዲያ ላይ ያስቀመጠ ነው። ነገ ሲያድግ ምንድነው የሚሰማው? ትናንትና ጨክኖ አንገቱ ላይ ቢላ ያሳረፈ ትውልድ ማህበረሰብ እንዴት ነው ከኛ ጋር ተቀላቅሎ አብሮ እንዲኖር የሚችለው? ምናልባት ከሱ በኋላም እነዚሁ ከጥፋታቸው እንኳን መማር ያልፈለጉ የሁለት አመት ህፃን እንደማይታችሁት ከሆነ በራት ክፍል ተቆራርጦ አሳደገው ወይንም ሞግዚቷ ለመስዋዕትነት ያሳደገችው ደም ያጠጣች ስስት የሚል እኔ
አይቻለው ይሄ እንደ ደም እንዲጠቀሙት በሃይላንድ በጥብጠው ሲሰሩበት የነበረው የህፃን ምንም ይሁን ምን ማር በታለ ሰው በጉልበት ከሆነ ህፃን አይቀበለም ያልሳል ነው ሁነት ነው። አሁን የተሰጠው ተንቤን ደግሞ ከላው ላይ የተጻፈው ሞግዚቷ ለመስዋዕትነት ለማሳደግ ደም ያጠጣች ተያዘች የሚርስ ተሰጥቷል። በደሙ ቦታ ማርም ምንም ኬክም አይስክሬም ቢሆን ህፃኑ ነገ ሲያድግ የሚያው ትናንትና በጉልበት ደም ይሄ ነው በቃ ኖርማል የተጻፈው ነው የሚያው። ስለዚህ ከዛሬው ትውልድ ላይ ሆነ የነገውን እየተበደርን እያጠፋን ያለ ነው ይሄ መስተካከል አለበት ከሚል ሳቤ ነው። በጣም ጥሩ። እኔ ይሄንን ነገር ምናልባት ካለው ከዚህ አሁን ከምናየው ነገር ባለፈ ዘለል አርጎ ማየት ጻፍ አድርጎ ማየትም ያስፈልጋል በያስባለው ከስነ መናፍስት እንቅስቃሴ ጋር የተያያዙ በጣም በርካታ ነገሮች እና ያለን ብዙ ጊዜ ስነ መናፍስት ምናልባት በዚህ በሳይንሱ ይሄ ጤነኛው ሰው አለ እኛ ምናቀው ግን ደግሞ ሌላ ሰው አለ ውስጣችን ተብሎ ይታሰባል በሳይንሱ which is በተለያዩ አጋጣሚዎች ትሪግ የሚያደርግ ሚወጣ መጥፎ ባህሪ ሚታይ መጥፎ ባህሪ ነው ሰው ከዛም ወደ ስነ ተፈጥሮ ደግሞ የስነ መናፍስት እንቅስቃሴ ደግሞ ስታመራ በጎ መንፈስ አለ የሰው በጎ መንፈስ አለ የሰው ክፉ መንፈስ አለ which is ሰው በውስጡ ነገሮች ከቁጥጥር ውጪ ሲሆኑበት የሚያሳያቸው ባህሪዎች አሉት በተፈጥሮ ማንንም ምንም የማያውቅ ሰው አንድም ቀን በታሪኩ በረሩ እንኳን በስነ ስርዓት እንደው አይቶ ሚሮጥ ሰው ሰው ገደለስ ትባል ተሰማለህና እንዴት ከየት መጣ ትላለህና እነዚህ ነገሮች አቋያ ማየት ያስፈልጋል። ለምንድን ነው ይሄን ነገር ያነሳው ብላችሁ መጠየቃችሁ አይቀርም። ብዙ ጊዜ በሀገራችንም ሆነ በሌሎች ሀገራት በሚደረጉ እንትኖች ወጣቶች ለወንጀል ከሚነሳሱባቸው ምክንያቶች መካከል አንዱ ወንጀልን አቅልሎ የሚያሳዩ ፊልሞች መበራከታቸው ነው። አሃ ወንጀል በጣም በቀላሉ እንደሚሰራ የሚያሳዩ ፊልሞች ድራማዎች መበራከታቸው ነው። ምክንያቱም በጣም ብዙ ጊዜ ፊልምንና መጽሐፍትን የምናነብበት መንገድ አብዛኞቻችን የምናነብበት መንገድ ለማገናዘብና ከዛ ትምህርት ለመውሰድ ወይም በጎ ትምህርት ለመውሰድ ሳይሆን በቀጥታ ራሳችንን የፊልሙ ዓለም ውስጥ ነው የምንጨምረው። ቅጽል ስሙላን ነው ወጣጣለን እኮ በአንድ ሺህ ሰዎችን ሲገድል በሚያሳይ ሰው ቅጽል ስም የሚጠራ ሰው አለ። ገብቷል? ሶ ይሄ ነገር ነገ ከነጎዲያ እንዲህ አይነት ዩቲዩብ ላይ የምንሰራቸው ደማጣጣች ለመንፈስ ሊሰጥ ለመንፈስ ሚሉ ነገሮች በየቀኑ እየተለመደ ሲመጣ ሰው የሚያያቸው ሰዎች እየተለማመዳቸው ነው የሚመጣው። ከምናሳያቸው ሰዎች ውስጥ 1 ሚሊዮን ሰዎች ውስጥ 10 ሰዎች ይህ ልምምድ ካላቸው ነገ ከነጎዲያ ለመናፍስት እንሰዋለን የማይሉበት ምክንያት የለም። በጣም ይገርማል። ምክንያቱም ልምምዱ ምን ይሆናል መሰለኝ ያቀላል ጭንቅላት። አዎ ያቀላል። ገብቷል? አላማውም እንደዛ። አዎ አሁን ማህበራዊ ሚዲያ ላይ ካየ በጣም ብዙ የጠፋንባቸው ነገሮች ማንሳት እንችላለን። መጀመሪያ እና የነበረው ነገር ምን ነበር? አጭር ቀሚስ የሚለብሱና በጣም ያጠረ ቀሚስ የሚለብሱ ሰዎችን መጀመሪያ አለ እንትናልናቸው ብዙ እንደቀል ጉሸማ የሆነ ማይረቡ ንግግሮችን እየተናገርን አለፈን። ስርዓት የሚያስዝ በስነ ስርዓት የሚተቸው በመጥፋቱ ምክንያት ያ ነገር ወደ ራቁት ያለፈ ሄደ። እኔ ሰው ለምን አጭር ቀሚስ ለበሰ አይደለም የኔ ችግር እሱ አይደለም የኔ ችግር አለ ያንን ጉዳይ ይዞ ሚሊዮኖች የሚመለከቱት ማህበራዊ ሚዲያ ላይ መውጣቱ ነው የኔ ጥፋት። የጥፋት ብዬ ማየው ያንን ነው። ምክንያቱም እሱ ነገር ከታየ በኋላ ማቆም አይቻልም። ይሄንን ደቡብ ኮሪያ ውስጥ የታየን አንድ ጥናት ባነሳ ጥሩ ነው። አይ ቲንክ 2020 ላይ ይመስለኛል ደቡብ ኮሪያ ኢንስታግራም በጣም ወጣቶቿን ካጠፋባት ሰዎች መሃል ሀገራት መሃል አንዷ ናት። ኢንስታግራም እንደመጣ ወጣቶች ፎቶአቸውን ይለጥፋሉ። ሶ መጀመሪያ የለጠፈችው ለምሳሌ በሙሉ ቀሚስ ሊሆን ይችላል። እሱን ፎቶ 10000 ሰዎች ሪአክት ያደርጋሉ ወይም ይወዱታል። ሶ ዘኒክስ ዲ ደዛው አይነት ግን ቀለሙን ቀይራ ተመሳሳይ ቀሚስ ስትለጥፍ ቪው ይቀንሳል። ለምን? ኦሬዲ አይተውታል። ሶ ከዛ ትንሽ ከፍ ያለ የተገለጠ ነገር ይለጠፋል።
እሱን ያዩታል ዋው ይላሉ እሱን ይወዳሉ 50 ሺህ ገባ ከዛስ ዘኔክስት ዴ እሱን ስትለጥፍ ደግሞ ሰው ይቀንሳል ቪው የተለመደ ነው ሶ ከዛ ካፊ አፕዴት ይካፊላል ካፊላል መጨረሻ ራቁታቸውን መለመላቸውን እስከ መውጣት ደረሱ እሱ ሲሆን ዛሬን ያየው ሰው ነገ ተመሳሳይ ነገር ቢያይ ምንም የተለየ ነገር አታሳየው ስለዚህ ያየውን ነገር ትናንትና ላይክ ያደረገውን ነገር ዛሬ ሊያልፈው ይችላል ለምን ሌላ ከዛ የተሻለ የሚያሳይ ሰውዬ ሌላ ፔጅ ከፍቶ መጥቷል ሶ አለመወደድ ስሜት አለመፈለግ ስሜት በደቡብ ኮሪያ ወጣቶች ላይ ያደገ ራስን ማጥፋት ዝንባሌ ሆነ እዛ ጋር ወጣቶች ላይ ቶሎ ተስፋ መቁረጥ እሚገርም በሀገራችን በቀደም ተያዙ ከተባሉት ቪዲዮዎቻቸውን እንግዲህ ማህበራዊ ሚዲያ ነው እኛ ለሀገርና ሰላም ግንባታ እናውል ብለን እየሰራንበት ያለው ሰላም ማድረግን ሙሉ ግዚያችንን እየሰጠነው ልክ ነው እነዚሁ ዩቲዩበሮች መጀመሪያ አካባቢ ምን አደረጉ መሰለ ወንድም እህቱን ደፈረ የሚል ርዕስ ሰጡት አዲስ ነው ከኢትዮጵያዊነት ባህልና እሴት ጋር አብሮ የማይሄድ ነበር እጅግ በጣም ብዙ ቪው አገኙ የሆነ ገንዘብም ሰሩ ማለት ነው አሚገርም ሌላ ርዕስ ትንሽ ከሱ ሞዲፋይ ለክ እንዳልከው ከረጅሙ ባሳደረው ያረጉ ነው የሚመጣው ወንድም እህቱን ደፍሮ ጽንሷ 6 ወር ምናምን ነፍሰ ጡር ከሆነች በኋላ እንግዲህ አሁን መጀም ጽንሱን ለራሱ አሳድገውት የ6 ወር አሁን አቦሽን ማድረግ ከብዳል በጣም እዛ ደረሱት በዛም ደግሞ ይነው ኢትዮጵያዊ ካለንም እንትን አንጻር የማየቱ ሁለተኛ ደግሞ ኔጌቲቭ እንትኖች በጣም የመጮ ኃይል አላቸው አላቸው እና እነዚህ ሰዎች በእንደዚህ አይነት መልኩ ትውልድን አሁን ወንድም እህቱ መድፈር ኖርማል እንደሆነ አድርገው አቅለውታል ከዛ ማልፎ ደግሞ ሂዳም ጽንሱ አድጎም 6 ወር ከደረሰ በኋላም ሌላ ታሪክም እንዳለ ነው እያሳዩን ያሉት ያኛው ኖርማል ያደርጉትና ወደዚህኛው ከዚህኛው ደግሞ እያሻሻሉ እያሉ እያሳደጉት ወደ መተራረድ ድረስ ወይ ሆድስ ከመቃደድ ድረስ እያደረሱት ነው ልክ ነው በጣም ምናልባት መሌ ካለው ጋር ከዚህ የስነ መንፈስ ጋር በተያያዘ አንዱም ከዚህ በአዳም ልኮ ወይም ስነ መንፈስ ወይም ባለም አቀፍ ደረጃ ኢሉሚናቲ ምንም እየተባለ እየተጠራ ያለው ጋር እኔ አንድ ጥናት አይቼ ነበር ጥናት ሳይሆን ስትራቴጂ ነው የኢሉሚናቲዎች ስትራቴጂ ተብሎ ይወጣና አንዱ አላማ መግባት ያልቻሉበት ሀገራት ላይ መግባት ያልቻሉት በባህል በእምነት በወግ በምናምን ነው መግባት ያልቻሉ ስለዚህ እምነታቸው ከፍ ያለ ሃይማኖታዊ ሀገሮች እንደ የእስልምና እምነት የሚከተሉ ሃይማኖታዊ ሀገሮች አረብ ሀገሮች አሉ ኢትዮጵያ አለች እንደዚህ አይነት ተጠቅሰዋል ሀገሮች እዛ መግባት ያልቻሉበት ወይም እንደልብ መንሰራፋት ያልቻሉበት ምክንያት ምንድነው ሰው አልተቀበለም ስለዚህ ሰው እንዲቀበል ቀጥታ መተው ይሄንን ሁን ያንን ሁን ከመአለት መጀመሪያ ሐሳቡን ሰው አይምሮ ውስጥ ማቅለል የሚል ስትራቴጂ ነው ያለው ስለዚህ አሁን ለዚህ ስትራቴጂ መጠቀሚያ የሆነ ነው ማለት ምንም ጥያቄ የለው አውቀንም ይሁን ሳናቀው ምንም ጥያቄ የለው በነገራችን ላይ በቃ ያ ነው እኔ አንድ ወዳጅ ነበረችኝና አያቷ ምን አለበት ሞት አለበት ይላሉ ቆንጆ አባባ በጣም ቀላል ነው ማስረዳት አይጠበቅብኝም ይሄንን ነገር በጣም ብዙዎቻችን እየጠፋን ያለነው ግን ወይም እያጠፋን ያለነው ምን አለበት በሚል ሰበብ ነው ምን አለበት ኦኬ ድራማ ነው ኦኬ ሶ ኦኬ ችግር የለው ማህበራዊ ሚዲያ ላይ ይወጣል እንደዚህ እንደዚህ ነገር ይታያል ላይቭ ላይ የሚታዩ አንድ ጊዜ እዚው ሀገር ነን አንድ ላይ ነው ምን ኖሮ ከነዚህ ሰዎች ጋር የምንላቸው ጌሞች ላይ የምናያቸው ነገሮች አሉ በጣም እንደዚህ ደግሞ ቅንልቦች ባለፉት ቀናት ደግሞ ሲሰራቸው የነበሩት ሰዎች እነዛ ሰዎችን ደግሞ በትንሹም በትልቁም የምታቃቸው ሰዎች ደግሞ ሆነህ ደግሞ ስታይ ደግሞ እንደው ከነዚህ ጋር ነው አንድ ላይ ምን ኖረው ትላለህ እና አንድና አንድ ነው ጥያቄያችን ያደረግን ያለነው ነገር ለዛሬ ሊሆን ይችላል ቢዝነስ መለመድ ሊሆን ይችላል እኔ በነገራችን ላይ ሰዎች ክሪኤቲቭ ናቸው አምሮቸው ይፈጥራል ወይዘሪ በጎም ነገር ፈጠረበት መጥፎም ነገር ፈጠረበት ክሪኤቲቭ ይሆናል የሰው ልጅ እንቅላት ሶ ያንን ነገር በሰራህበት ቅጽበት እንቅላቱ ውስጥ አንድ ነገር ቢመጣ በቂ ነበር ስክሪፕትድ ነው ይሄ ነገር የምትል ይሄ ነገር ትውልድን ለማስተማር እንዲህ አይነት መረጃዎች አሉን
እንደዚህ ነገራችን ላይ ጋሽ ስብሃት የሚሉት አን ነገር አለ እዚህ ሀገር ያልተደረገ የተነገረ ያልተነገረ የተደረገ ነገር ይዙን ይላል ያውቷል ሁሉም ነገር ተደርጓል የተነገረ ያለውም ነገር በሙሉ የተደረገ ነገር ነው ሶ ምንነሱ ሚሉን ነገር እኛ ባንድም ይሁን በሌላ መንገድ እኮ ሰምተናል አዎ ሰው የሚጨበጥ መረጃ ስለፈለገ ነው እነዛን ቪዲዮዎች ገብቶ የሚያያቸው ገብቷል ስጋትም ስላለበት ነው አስተውሳለሁ አንድ ሴት ይመስለኛል እዚህ አረብ ሀገር ሄዳ አረብ ሀገር ውስጥ ያየችው ከዚህ ከመናፍስት ጋር የተያያዘ ነገር ያለ ነገር ምናምን ነበርና በቃ ነገ ከትሮማ ውስጥ ገብታ እዚህ መጣ ትሮማ ውስጥ ገብታ በቃ አጠገቧ ስለታስቀምጣት ተኛለች ምናምን ነገር ገብቷል ቃል ልጆቼን ይያለች ማለት ነውና እኔ ይሄ ነገር ማህበረሰቡን ያሳየነው ነገር ማህበረሰቡን አላስተማርንበት የሚሻለው ምን ነበር ይሄ ነገር ስክሪፕትድ ነው ወይም ደግሞ ተውኔት ነው ጽሁፍ ነው ይሄ ነገር የተፈጠረበት ቦታ አለ አይተው ከሆነ ወይ መረጃውን ሰምተው ከሆነ በጣም ትልቅ ወንጀል ስለሆነ ለፖሊስ ሪፖርት መረጃውን ከዛ ግን ይህ ነገር በዚህ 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 መንገድ እንደዚህ ስለሚሰራ ራሳችሁን ጠብቁ ልጆቻችሁን ጠብቁ የሚል ነገር አስቀምጣለሁ የሚል ነገር መናገራለሁ ገብቷል አይደል ራስን አንደኛ ነገር ከህግ ተጠያቂነት አድናለ ሁለተኛ ነገር ትውልድ ታስተምራለ በጣም ከዛ ውጪ ግን አሁን እየተደረጉ ያሉት ነገሮች በሙሉ እኛን ማለማመድ ነው ራሶቹ ግን እንደዛ ናቸው ምንድነው መንገጠመ ይመስለ እቺ አራጇ ልጅ ማለት ህፃኑን ላርዶ ብላ እንትን ያለችውን ልጅ ስትያዝ እና ስክሪፕት መሆኑን በፈጠራ ሐሳቦች ያ ነገር እንደተሰራ ይሄን መስራታቸውም ደግሞ በህግ እንደሚያስጠይቅ ሚዲያዎች ከዘገቡት በኋላ አንድ እህት ደወለችልኝ ሶስት ልጆች አሉኝ እና ተኝቼ አላቅም ማለት እ ሰራተኛ አለች ኢትዮጵያ ውስጥ ነው የምትኖረው ሰራተኛ አለች ጎረቤት አከባቢ ጋር አብሬ ኖራለሁ እና ይሄ ነገር ካየሁ በኋላ ለልጆቼ መስጋት ጀመርኩና ተኝቼ ልጆቼን አስተኝቼ ልጆቼ እስኪነቁ ድረስ እኔ ቁጭ ብዬ እጠብቅ ነበር ለተኛ ወይ በጣም you know ለተኛ ወይ ብላ እንትን ያለ የደውለት እነት ድራማ ነው ወይ ነው ጥያቄ አዎ በእነት ድራማ ነው አይነት ነው ጥያቄ አሁን ይሄ ነገር ግን ማህበራዊ ሚዲያ ላይ ከዛ በኋላ አይተታቃለሁ እንደዚህ አይነት ነገሮች ይል ፈልገህ በሳንቲም አታገኝም ፈልገህ እንደዚህ አይነት ነገር ገብቷል አንድ ሰው ነው ማድረግ የሚጠበቅበት እኛ እንደ ቅን ልቦችም እንደ ወግሳይት የሬዲዮ ፕሮግራም ተስፍሽ ቀድም ሲለው ነበርና ይሄን ነገር አስረግጬ ልናገር ማንንም ሰው የማሳሰር ፍላጎት የለንም ማለት ማንንም ሰው በሙያው ስፔሻሊ እንደኛ የሚዲያ ባለሙያ የሆነ ሰው በምንም ተአምር እስር ቤት ውስጥ 10 ደቂቃ እንዲያሳልፍ አንፈልግም ግን ዋነኛው አላማ ምንድነው አንድ ሰው እርምጃ ሲወሰድበት እዚህ ሀገር እንዴት ተደርጎ ወደ ህግና ወደ ስርዓት እንደሚገባ በደንብ ይታወቃል አያየ ነው ኮሚቴ ታስታውስ ከነበረ እኛ ሀገር በአንድ ሰሞን በተለይ 2014 እና 15 ዓመተ ምህረት ሰራተኞች ልጅ ይዘው ጠፉ የሚባሉ መረጃዎች በጣም ይሰሙ ነበር አንድ ጊዜ አንዲት ልጅ የሁለት ዓመት ልጅ ትመስለኛለች ሰራተኛዋ ይዛ ጠፋች ተባለ አታምነኝም ከዚህ በፊት ልጅ ጠፋ ሲባል ያው ይፈልጋል ይገኛል ተገኘ ተብሎ መረጃው እንደ ነገር ነው የሚነገረው እንጂ የጀርባ ታሪኩ አይነገርም ከዛ ግን ፖሊስ ይሄንን ነገር በደንብ አንደርስታንድ አደረገና ልጅቷ ይዛ እንደጠፋች ኢሚዲየትሊ በሄራዊ ደህንነት ጋር ግንኙነት ተጀመረ ሰው ልጅቷን በሄራዊ ደህንነት ክትትል ውስጥ አስገብቶ ከፖሊስ ጋር ጠንካራ ትብብር ውስጥ ተደርጎ በጣም በሚያስደንቁ ሁኔታ አይታችሁት ነበር ሁላ በማህበራዊ ሚዲያ በጣም በጅገመነ ቤታቸው ድግስ ሁላ ተደግሶ ነበር መነጋገርና አስተውሳለንና ያ ነገር ከሆነ በኋላ እንዲህ አይነት ዜናዎችን መስማት እየቀነሰ መጣ ገብቷል አሁንም ምናልባት በደንብ ትኩረት ሊደረግበት ብዬ ደግሞ ማስበው አሁን ወጣቶች ደግሞ እየጠፉ ነው በድንገት ወጣቶች በተለይ ሴቶች የሆነ ቦታ ሄደው ጠፉ ይባላል አሁን ትናንትናም የጠፉ ሁለት ልጆች አሉ እነሱንም እንደዚሁ ጠፉ ይባላል ሶ እነዚህን በሚመለከት ልጆቹ ይጠፉና ከዛ የሆነ ቀን ደግሞ እንትን ብሎ ተገኙ ይባላል እና ተገኙ ይባላል ሶ እነዛ ነገሮች አንደኛ ነገር ከህግ ውጪ የሚደረጉ ድርድሮችም ሊሆኑ ይችላሉ ሚያስገኛቸው ሶ ሚሻለው ምንድነው በትክክል ፖሊስ እርምጃውን እንዲከታተለው ማድረግ
ብሔራዊ ደህንነት መገዛውን ማድረግ የሚችል ከሆነ ጠይቆ ማድረግ ከዛ ሰዎች ሲገኙ በትክክል በህጋዊው ስርዓት መገኘታቸው መረጃው ሲነገር ያም ስራ ያም አካሄድ እንደዚህ እየቀነሰ ነው የሚመጣው ማለት ነው። ተብቷል። ስለዚህ ማህበራዊ ሚዲያ ላይ ነገሮችን ከማጋራት ማህበራዊ ሚዲያ ላይ ያሉ ነገሮችን ብቻ ከማየት ለውጡ እዛ ላይ ብቻ ይመጣል ብሎ ከመሐሰብ በላይ የሚሻለውና ትልቁ ነገር አንዳንድ ጊዜ ቆም ብሎ ራስን ህግ ማስከበር ላይና ህግን የተሻለ አድርጎ ማሰብ ወይም ደግሞ ህግ የተሻለ አማራጭ ነው ብሎ ማሰብን በበጎ መንገድ መመልከት ብዙ ለውጦች እንዲመጡ ያደርጋል ብዬ አስባለሁኝ። ተስፈሽ ምናልባት ያልተነሳ የጉዳይ አንድ የሚመስለኝ የዚህ የቲክቶክ ላይ ያለ የአንድ ሚሊዮን ብር ጉዳይ ነበር። አዎ እንግዲህ ማህበራዊ ሚዲያ ያላሳየን ታምሮች የሉም። ምናልባትም ደግሞ መልካሞችም እንዳሉ ሁሉ ያንዳሳየን ሁሉ ደግሞ የኛንም ገመናዎቻችንን ለአደባባይ ያወጣ ይመስለኛል። ሁላችንንም ሳይው በጥቂቶች የአንድ ሚሊዮን ጉዳይ ምንድነው? አንድ ህታችን አረብ ሀገር ለስራ ያራሷንም ህይወቱን ለመቀየር የቤተሰቦቿንም ለመደጎም ወደ አረብ ሀገር በህገወጥ መልኩ ነው ሄደችው። ይሄንን ቃል በቃል ምንናገረው በህገወጥ መልኩ መሄድ ምን ያህል አደጋ አለው የሚለውን አድማጮቻችን እንዲረዱት ነው የምንፈልገው። እና አረብ ሀገር እንደሄደች በከፍተኛ የካንሰር ህመም ተጠማማለች። መቀመጫዋ አካባቢ ጭኗ አካባቢ ከእጢው የወጣባት የካንሰር እጢ ከ5 ኪሎ ግራም በላይ የሆነ ነው። በጣም ትልቅ ነው። ያን ነገር ደግሞ ሊሆንባት እዚህ ደረጃ ሊደርስባት የቻለው አንድ የሄደችው በህጋዊ ባለመሆኑ ወይንም ግሪን ካርድ ነው የሚባለው የመኖሪያ ፍቃድ ስለሌላት የስራ ፍቃድም ስለሌላት ለመታከም እድል አላገኘችም። በሽታዋን ደብቃ የተወሰነ እንኳን ወደ ቤተሰብ ወደ አገሯ ለመመለስ የሆነ ነገር ለመስራት ብታስብም በሽታው እየበዛ እየጨመረባት ሲሄድ ለዚህ ጉዳት ትጋለጣለች። ቀጥታ ህመሟን ለኢትዮጵያውያን ለደጋግ ኢትዮጵያውያን ነው ያጋራችው። በማህበራዊ ሚዲያ ተጠቅማ በቲክቶክ ከአንድ ሚሊዮን ብር በላይ ተሰበሰበላት። ምናልባትም እንግዲህ ማህበራዊ ሚዲያ ላይ ብዙ ተሸራሽሯል። ልጅቷ በኤርፖርት ይልኩና አንድ እዚህ ኢትዮጵያ ውስጥ ያለው እና አዲስ አበባ የሚኖር የራሱ ጥሩ ህይወት የሚኖር የንግድ ቦታ ያለው መኪና ያለው 1 ሚሊዮን ብር ሰጣት ይባልና በሱ አካውንት ውስጥ ይገባል። ይሄ ወንድማችን ያን 1 ሚሊዮን ሲገባለት በቃ ስራውንም እንትን ብሎ ብሩን ይዞ ለመደበቅ የተወሰነ ነገር ይሞክራል። እህታችን ያላት በችግር ውስጥ ነው ያለችው። እዛያ 2 አመት ስራ አልሰራችም። በህመም ስትሰቃይ ነበረች። ቀጥታ መጣ ወደ ሆስፒታል ገብታ ለመታከም ነበር። ለመታከም ገንዘቡን የተዋጣላት ንቅድ ኢትዮጵያውያን ከጉልበታቸው የደገፏትን ያንን ገንዘብ በጠብቅ 2-3 ሳምንታትን ይቆጥራል። ልጁም ራሱን ይደብቃል። ስልክ አያነሳም። ስልኩን ይዘጋል። እንደዚህ አይነት ነገር ሲፈጠር እኛ ማህበራዊ ሚዲያ ነን እንግዲህ ለሀገርና ሰላም ግንባታና ወል ብለን እንደምንሰራው መረጃው ሲኖራቸው ያንን መረጃ ነው እንግዲህ ወደኛ ያመጡት። በዛው በክትትል ስንከታተል ከነበረበት ክፍለ ከተማ ወጥቶ ሌላ ወደ ሰፈር ቀይሮ በሚኖርበት ሰዓት ከፖሊስ ብርቱ ከተተለ ጋር በቁጥጥር ስር ውሏል። እና ገንዘቡን እንደዚህ አግኝታ የተወሰነ ሙሉውንም ሳይሆን ግማሹን አጥፍቶታል። ወደ 600 ሺህ ብር አጥፍቶ 400 ሺህ ብር በእጁ በአካውንቱ ላይ ተገኘ። ልጅቱ ህክምናውን እንድትጀምር አስደረገል። ይሄም ትልቅ ነገር ነው ማለት የሰው ገንዘብ ወስዶ በማህበራዊ ሚዲያ ላይ ባይሆንም በሌላም ቢሆን እንደው የትም መድረስ እንደማይቻል ራስንም ለመሰወር እንግዲህ ካለው አሁን ነባራዊ ሁኔታ ላይ ከህግ ስር ማምለጥ እንደማይቻል ያሳየንበት ነው። ሌላውና ዋናው ምናልባት ሙሉ በላው ኢትዮጵያውያንን ያስቆጣው አንድ ነገር አለ። አንድ እናት ምናልባት 40ና 50 አመት ውስጥ ያለች እናት የ13 14 አመት ህፃን ልጅ ያረጋስኩት ካንተ ሳይሆን ካባተ ነው ካንተ ጋር በጣም መላ ኢትዮጵያን ያስቆጣ እንዲያስደነገጠው ነበር። ወለቲ 3ቴ ተፈጥሯል ከሱ ጋር ተላልሽ ነው ከልጅ ጋር ያ እንደዚህ ያም ለራሱ ኢትዮጵያውያን እኛ የራሳችንን ስርዓት ያለንን እናቶቻችንን እንዴት እንደምናከብር እንዴት እንዳሳደጉን የምናቅ። ስለዚህ የነሱ ጉዳይም በተለይ የሐሳቡ ባለቤት
የዩቲዩብ ቻናል ባለቤት ጋዜጠኛ ሆና መተውነው እህት ጋዜጠኛው አቆ ራሷም እየታየች የዩቲዩብ ባለቤት ማ አሳቡንም ስክሪፕቱንም የጻፈችው እሷ ናት እና ይሄንንም አዝጸያፍ ጸያፍ የሆነ ኢትዮጵያዊነትን የማይገልጽ እሱም እንግዲህ በቁጥጥር ስር እንዲሆን ተደርጓል። እኔ ምናልባት ተስፈሽ እዚህ ጋር በጣም ያዘንኩት በዚህ ቪዲዮ በቪዲዮ በዋን ነው አይደለም እንደውም በምንድነው ያዘንኩት በእንትን ይቅርታ ጠየቁ የሚል ቪዲዮ ተሰራ እንደገና ክቷናኖቹ እናትየውና ህፃኑ ልጅ እዛ ላይ ሴትየዋ ያወራችው ነገር በጣም አጸያፊ ነው። አንደኛ ፊታቹ ብለር ይደረጋል ተብለን ይቀርብ ነው አሉ። ፊታቹ ይሸፈናል ተብለናል። ፊቱ ሳይሸፈን ሲቀር መጀመሪያ አክስቴና ቴክስት ልጅ ደውለች የህቴ ልጅ ምናምን ከዛ ልጅም የ24 አመት ልጅ አለኝ በጣም ትልቅ ሴትየውና 24 አመት ልጅ ያሳደገች ያደረሰች እናት ናት። ለልጄና ለባሌ በጣም አዘንኩ። ይሄ ማለት ምን ማለት ነው በሌላ ቋንቋ? ፊቴ ተሸፍኖ ብለር ሆኖ ቢወጣ ኖሮ ከኔ ልጅና ባለቤት ውጪ ያለው የኢትዮጵያ ህዝብ የራሱ ጉዳይ እንደማለት ነው። እኔ ብሩን ላገኝ እንጂ አሁን ፊቷ በመታየቱ ቤተሰቧ ነው ያሳፈራት። ሌላውስ ቤተሰብ? ሌላውስ የ13 አመት ህፃን ልጅ ያለው እናት? አዎ ይሄ በዚህ ጉዳይ በእንደዚህ አይነት መልኩ ይቅርታ መጠየቁ ራሱ በጣም አስነዋሪ ነው። ምናልባትም የይቅርታ መንፈስም የሌለው አይነት ይቅርታ አጠያይቅ ነው። አዎ ሰዓታችንም እየገፋ ስለሆነ እንደው እንደ ማህበራዊ ሚዲያ ምን ቢሆን ብለን እናስበው። እኔ ስለ በዚህ ጉዳይ ላይ እኛ 3 4 አመት እንግዲህ ስንሰራ ማህበራዊ ሚዲያ ላይ መልካም መልካሞች ላይ ነበር ስናተኩር የነበረው። ኔጌቲቭዎች በጣም ጮሁ፣ አሉታዊዎቹ በጣም ጮሁ። ከምን አንጻር? አንዳንዱ አሁን ለመጀገን በተለይ የማህበራዊ ሚዲያ ነጋዴዎች ወደ ዘርፉ ገብተውበታል። በሃይማኖት ጥላ ውስጥ ሆነው አንዱ ሃይማኖት ጥላ ውስጥ አንዱስ በመሸገሸግ የሌላውን በመንቋሸሽ የሌላውን በመስደብ ራሳቸውን ለማንገስ የሚፈልጉ ነጋዴዎች ገብተዋል። ከፖለቲካ ውቀት ጋር በምንም ግንኙነት የሌላቸው በብሔር ጥላ ውስጥ በመግባት አንዱን ብሔር አንዱ ውስጥ ገብተው ሌላውን በመስደብ ራሳቸውን ለማንገስና ገንዘብ ለመስራት አሁን you know ድሮ አንድ በውጭ ሀገር ዲያስፖራ አለ ሲባል ቤተሰቦቹም በኩራት ያከባቢውም ጎረቤት አዝማዱ የተለያዩ you know የሚያስተዋውቅ ዲያስፖራ መንደር እየተባለ መንደሩን ላይወጣበት ሰርተው ቤተሰቦቻቸውን የሚደግሙ ብዙ ዲያስፖራዎች ነበሩ። በአሁን ሰዓት ዲያስፖራው ምን እየሰራ ነው? አሁን ሂዶ የጉልበት ስራ ሰርቶ በቀን 18 ሰዓት 20 ሰዓት ነው የሚሰራው። በዚህ ሰዓት ውስጥ ሰርቶ ቤተሰቡ ለወጥ አሳደገ ሳይሆን የሆነ ፕላትፎርም በፈጠረበት በዚህ በማህበራዊ ሚዲያ ላይ ቁጭ ብሎ ብቻ በብሔር ጥላ ውስጥ ነው በሃይማኖት ጥላ ውስጥ ነው አንዱን ሙሉ ቀኑን ሲሳደብ ይውላል። ከተለያዩ ስጦታዎችን የማግኘትና እንደዚህ አይነት ንግድ ውስጥ ገብተን ያለን ቆም ብለን ሰከን ብለን አንድ በብሔር ጥላ ውስጥ ሆኖ በሃይማኖት ጥላ ውስጥ ሆኖ ሲመጣልህ ምንድነው የሚለኝ? ሊጠቅመኝ ነው ወይስ ራሱን ሊያስተዋውቅልኝ ነው የሚል ቆም ብለም። እኔ ከሰሞኑ አንድ ያየሁትን አንድ በመዝናኛ የቴሌቪዥን ጣቢያ ላይ አንድ ያገሪቷ ከፍተኛ ባለስልጣን እንግዳ ሆኖ ቀርቦ ነበር። ቅዳሜና እሁድ አካባቢ ያ ሰው ምን አንድ ነገር አስተማረኝ። እናቴ ከጎረቤት ፋጋ ተጣላች አለ። ወንድሜ ከጎረም የሰፈር ጎረም ሳጋት ጣላል። ሁለቱም አጥፍተው እናቴን ትስትል ተከሰሰች። ፍርድ ቤት ደግሞ መስከር ማን ይባላል ሲባል እኔን ስም ጠሩኛል። ዳኛው ጠየቀኝ እናተናት አዎ እና ለተመስከረባት ነው አዎ ምን ብለ አጥፍታለች ብዬ እጣ ወንድሜ አጥፍቶ ሰው ደብድቦ መጥቶ ጓዳው ውስጥ እናቴ ደበቀችው አሳልፌ ለፖሊስና በየዚ አላሳልፈ ለፖሊስ ሰጠው። ይህ ሰው ለኔ ተምሳሌት አርያ ነው። እኛ በእኛ ሃይማኖት ላውስት ያሉትን የኛ ሃይማኖት ተከታዮች ይሆን ህጋችን አብሮ የመኖር ሴታችን ባህላችንን በጠበቀ መልኩ ሲያጠፋጥፍቷል ብለን መስጠት ልምዳለን ወይ? እኛ በምን በብሔር ጥል በእኛ ብሔር ውስጥ ያሉት ባለው ስብስብ ውስጥ አንዱ የሌላውን ብሔር ሲሳደብ ይህ ሰው ያንዱ ያንዱን ብሔር መሳደብ የለበትም ብለን አንዱን በመስደቡ ብቻ ወንጀል ሰርቷል ብለን አሳልፈን የመስጠት ልምድ አለን ወይ በፖለቲካ አመለካከት? ስለዚህ
አንድ ማህበራዊ ሚዲያ ላይ ለልንለምደው የሚገባው እስቲ ላይቭ ላይ ግባና እይ አብረን እንኑር እሴቶቻችንን አጠናክር ባህላችንን እንጠብቅ የሚሉት 20 ሰው 30 ሰው ቁጭ ብሎ አይሰማቸው ስድብ ያለበት ቦታ ግን 10 ሺህ 5 ሺህ 4 ሺህ ቁጭ ብሎ እንቅልፉን አጥቶ ሁላ ያዳመጠ በነገራችን ላይ ተስፋዬ ይቅርታ ካቋረጥኩ በማህበራዊ ሚዲያ ላይ እንዴ ኢትዮጵያ ውስጥ እንደዚህ አይነት ስድብ አለ እንዴ ትላለ ስለምሳሌ አባደም እንቆዋለንና አዳዲስ ስድቦች ሁላ ተሰማለና ይሄ ስድብ አለን እዚህ ሀገር ማለት የተፈጠረ ነው እኔም አቀው ነው ወይስ ዛሬ ሰምቼው ነው ግራ ይገባል ይሄንን ስድብ የሚያለማመዱት ቀድም ጊዜ ያልካቸው የሃይማኖት ምንም እውቀት የሌላቸው ግን ቁንጽል ሃይማኖት ይዘው ምክንያቱም የሃይማኖት የመጀመሪያ ትልቁ የትኛውም ሃይማኖት ላይ ሂድ ሰላም ነው ወርቃማው ህግ የሚባል አንድ ህግ አው በራስ ላይ እንዲሆንብህ የማትፈልገው ነገር በሌላ ሰው ላይ በማንም አታድርግ ይላል የትኛውም ሃይማኖት በአለማችን ላይ አሉ የምትላቸው ሃይማኖቶች ጋር ብትሄድ ኡነት ገብቷላ ከይሁዲ ጀምሮ እስከ መጨረሻው ክርስትና ድረስ እስከ እስልምና ድረስ የትኛውም ሃይማኖት ላይ ብትሄድ ይህ ወርቃማ ህግ ነው ኡነት ገብቷል ሰው በክርስትናም ብንሄድ በእስልምናም ብንሄድ በማንኛውም ብንሄድ የምናገኘው ህግ ይሆነው ሳለ ሃይማኖት ላይ የሚወጣው ሰው ገና መሳደብ ከጀመረ ሃይማኖተኛ አይደለም የሃይማኖት ሰው አይደለም በጣም ገብቷል ሰው ያንን ነገር ካላደረገን ነገ ከነጎዲያ የኛ ሰው ተሳስቶ ስናየው እንዴ ልክ ነበርኩ ለመባባል የምንሯሯጥ ከሆነ ያ ሃይማኖታችንን ይዞን ከመውረድ ውጪ ሰዎች በሃይማኖት ላይ ግምት እንዳይኖራቸው ከመአድረግ ውጪ የምናመጣው ለውጥ የለንምና ማህበራዊ ሚዲያችንን ያስተካከለን ብንሄድን ላልን ሰዓታችን ተገባዷል ስለነበረን ቆይታ እጅግ አድርገን እናመሰግናለን ክብራትና ክብራት ወግዛይትን ነበር ያደመጣችሁ ተስፋዬ ስንሻው ሚልኪያስ ጌታቸውና መላኩ ፊልማ ያስተነገርናችሁ ነበር እጅግ አድርገን ለቆይታውና መሰግናለን።